እንደምናምሻችሁ የተከበራችሁ ተመልካቾቻችን ወደ ሰዓቱ ስፖርታዊ ዜናዎች እናልፋለን። ከዜናዎቹ ጋር አዲስ ሽዋስ ሰብራች ቆያለሁ። በ52ኛው የኢትዮጵያ አትሌቲክስ ሻምፒዮና ዛሬ በተካሄደ 3000 ሜትር መሰናክል በሴቶች የወርቅ ዋጌታቸው ስታሸንፍ በወንዶች ኃይለ ማርያም አማረ ቀዳሚ ሆኖ ገብቷል። ሻምፒዮናው በ3ኛ ቀን ውሎ በተለያዩ ርቀቶችም የፍጻሜና ማጣሪያ ውድድርም ተደርጎበታል። ተጨማሪ አለን። 52ኛው የኢትዮጵያ አትሌቲክስ ሻምፒዮና በኢትዮጵያ ስፖርት አካዳሚ እንደቀጠለ ሲሆን በ3ኛ ቀን ውሎም የፍጻሜና የማጣሪያ ውድድሮች ተካሂደዋል። የ3000 ሜትር መሰናክል፣ የ100ና የ110 ሜትር መሰናክል እንዲሁም አሎሎና ስሉስ ዝላይ ደግሞ በሁለቱም ጾታ ፍጻሜያቸውን ያገኙ ውድድሮች ናቸው። የ1500ና የ200 ሜትር ደግሞ ማጣሪያ ተደርጓል። ጠንካራ ፍክክር በታየበት የ3000 ሜትር መሰናክል ሴቶች የወርቅ ዋጌታቸው ከመቻል በቀዳሚነት በማጠናቀቅ የወርቅ ሜዳሊያ ባለቤት ሆናለች። በወንዶች ደግሞ ኃይለ ማርያም አማረ ከፌደራል ማረሚያ ቀዳሚ ሆኖ በመግባት የወርቅ ሜዳሊያውን የግሉ አድርጓል። ጠንካራ ፍክክር ባለበት ውድድር ማሸነፋቸው እንዳስደሰታቸው የተናገሩት የ3000 ሜትር አሸናፊዎቹ የወርቅ ዋጌታቸውና ኃይለ ማርያም አማረ ሲሆኑ ሻምፒዮናው ጥሩ ፍክክርን እያሳየ እንደሚገኝም ጠቁመዋል። ውድድሩ አሪፍ ነበር። ጠንካራ ተፎካካሪዎች ያሉበት ነው። የተወሰኑ አትሌቶች በእርግጥ አልገቡ፣ ግን ያሉትም ጠንካራ አትሌቶች ናቸው። ማጣሪያ ላይ ማይቻቸዋለሁ። በጣም ተፎካካሪ ልጆች አግኝቻለሁ። አሪፍ ነበረ። ስትራቴጂን የራሴን ተጠቅሜ እንግዲህ አሸንፌያለሁ። የኢትዮጵያ ሻምፒዮና የመጀመሪያ አይደለም፣ ግን ያው ሜዳሊያ በተለያየ ምክንያት ተሳትፍ ያለው ከቅርብ ዓመታት ወዲህ የብር ሜዳሊያ ነበር ሳመጣ የነበረ እና የዛሬው ቀን ደግሞ ለእኔ ልዩ ነው። ምክንያቱም ወርቅ ለእኔ በቃ መመኘው ነው። ሻምፒዮን መሆን በቃ ፍላጎቴ ነው፣ ህልሜ ነው። ለዛም ነው ዝም የውድድሮች እንትምል የዛሬው ተሳክቶልኛል። ከምንም በላይ ለእኔ ሁሌም ወደፊት ወርቅ ከማመጣው በላይ ይህን ነው ማስታውሰው፣ ትልቅ ደረጃ ምሰጠው። የአትሌቶችን ሀሳብ የሚጋሩት አቶ ዮሐንስ እንግዳ የኢትዮጵያ አትሌቲክስ ፌዴሬሽን ጽህፈት ቤት ተወካይ፣ በሻምፒዮናው እየታየ ያለው ፉክክር አትሌቶች ለውድድሩ የሰጡትን ትኩረት ያሳያልም ብለዋል። ከፉክክር አንጻርም ሲታይ የተሻለ ውድድር እያደረግን ነው ብለን እናስባለን። አትሌቶቻችን ምን ያህል ለዚህ ሻምፒዮና እንደተዘጋጁና ምን ያህል እየተፎካከሩ እንዳሉ በዚህ አሁን ባየናቸው 3 ቀናት ውስጥ የአትሌቶቹን ትግል እየመጣ ያለውን ውጤት ተፎካካሪነት ስሜቱን እያየን ስለሆነ ጥሩ ሻምፒዮና ነው እስካሁን ደስ እያደረገን ያለ ነው። አቶ ዮሐንስ አክለውም በሻምፒዮናው አዳዲስ አትሌቶች እያሸንፉበት ይገኛል ሲሉም ተናግረዋል። እንዳየነው ከመጀመሪያው ቀን መጀመር እንችላለን። 10000 ሜትር ላይ ያሸንፉ ልጆች በአብዛኛው አዳዲስ ልጆች ናቸው። በተለይ ወንዶቹ ላይ አዳዲስ ፊት ተተኪ ወጣቶች የታዩበት ሻምፒዮና ነው። እንዲሁም ደግሞ የነበሩትም ኤሊት አትሌቶችም በዚሁ ከአዳዲስ ተተኪዎቹ ጋር በመቀዳጀት የተሻሉ ውጤቶችም የተመዘገቡበት ነው እና ይሄ ሻምፒዮና ላይ የተሳተፉት ልጆች አዳዲሶቹም ልጆች ሊሆን ይችላል፣ ቀደም ሲል የነበሩት አትሌቶችም ሊሆን ይችላል። ከነሱ ያልተናነሰ አዳዲሶቹ ልጆች እየተፎካከሩ ያየንበት ከመሆኑ አንጻር ይሄ ሻምፒዮና ከታለመለት አንጻር ጥሩ ስኬት ላይ ያለ ሻምፒዮና ነው። በ3ኛ ቀን በተደረጉ ሌሎች ውድድሮች በ100 ሜትር መሰናክል ሴቶች ምረት አሻሞ ከመቻል ስታሸንፍ፣ በወንዶች ደግሞ ደረሰ ተስፋዬ ከኢትዮጵያ ንግድ ባንክ ቀዳሚ በመሆን የወርቅ ሜዳሊያውን የግላቸው አድርገዋል። ፖች ኡመድም ከኢትዮጵያ ንግድ ባንክ በስሉስ ዝላይ ወርቅ አግኝቷል። በዩሮፓ ሊግ ዛሬ ምሽት የመልስ ጨዋታው ሲደረጉ ጀርመን ላይ ባየር ሊቨርኩሰን ሮማን ሲያስተናግድ፣ ስፔን ላይ ደግሞ ሲቢያ ከዩቬንቱስ ጋር የሚያደርጉ ጨዋታ ይጠበቃል።